ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ዛሬ ደግሞ እግዚአብሔር በጎ ፈቃድ ስለሆነ በዚህ ጠዋት ለመገናኘት በቅተናል። እግዚአብሔርን እናመሰግናለን። በዚህ ጠዋት አብረን እያየን ያለነው የትምህርት ርዕሶች በተለይ በመጨረሻው ዘመን ላይ እግዚአብሔር በሕይወታችን ያስቀመጠውን የጸጋ ስጦታ ከመጠቀም አንጻር ውጤታማ ከመሆን አንጻር ለእግዚአብሔር ክብር ከመዋል አንጻር በዚህ በመጨረሻው ዘመን የሚከሰቱ ነገሮች ለማየት ነው። በተለይ በጎ ጎኑንና በጎ ያልሆነ ጎኑን እያየን ነው የነበረው። ባለፈው ሁለት ሳምንት በተከታታይ ያየናቸው የጸጋ ስጦታዎች መንፈስ ቅዱስ የሚሰጠውን የጸጋ ስጦታ ምን ያክል እንደሆነ ብዛታቸው በተወሰነ ደረጃ አይተናል። 20 የሚሆኑ አይተናል። እነዚህን ሁለት ሳምንት ያየናቸውን የጸጋ ስጦታዎች ግን ወደ አገልግሎት ይዘናቸው ከመምጣታችን በፊት ችግሮች ከፊት ለፊት እንዳይገጥሙ አስቀድመን ማየት መለየት አለብን። አንዳንድ ጊዜ ነገሮችን እንዳገኘን ይዘን መሄድ ስንጀምር መካከል ላይ የሚገጥመንን ነገር አስቀድመን ስለማናውቅ ወይ እንወሰዳለን ወይ እንቆማለን ወይም ግራ እንጋባለን። ያለዚያ ደግሞ ባልተፈለገ ባልጀመርንበት መነሻ ሐሳብ የመወሰድ ነገር ይኖረናል። ስለዚህ እሱን ለማየት የሚያስችል ነገሮችን አብረን እናያለን ዛሬ ተወሰኑ ሐሳቦች። ስለዚህ እግዚአብሔር በዚህ ጠዋት ደግሞ እንዲያስተምረን እግዚአብሔርን እንጠይቀዋለን። አብረን እንጸልያለን። ከእግዚአብሔር ቃል አንድ ክፍል አነባለሁ። በዚህ በምሳሌ መጽሐፍ ላይ ምዕራፍ 29 ቁጥር 18 ላይ ራእይ ባይኖር ሕዝብ መረን ይሆናል ይላል። ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው ብሎ የእግዚአብሔር ቃል ይነግረናል። ለዚህ እግዚአብሔር ባለ ራእዮች እንዲያደርገን ጸልያለን። በዚህ አገልግሎታችን ላይ ቅዱስ አምላካችን እግዚአብሔር እናመሰግናለን። እንደገና ደግሞ በዚህ ጠዋት ልንገኝ እድሜ ስለጨመርክልን ጌታ እግዚአብሔር ሆይ መንገዳችን የሚያቀናው በልብህ ያለውን ሐሳብ እንድንፈጽም የሚያደርገው እግዚአብሔር መንፈስ ቅዱስ በዚህ ጠዋት ከኛ ጋር እንዲሆን ቃልክን እንዲያስተምረን ራሳችንን ለመንፈስ ቅዱስ አሳልፈን እንሰጣለን። እንግዲህ ባለፈው ያየናቸው ነጥቦች በዚህ በአገልግሎት ወይም በጸጋ ስጦታ ዙሪያ ላይ ወደ 20 የሚሆኑ አይተናል። እነዚህን የጸጋ ስጦታዎች ተግባራዊ ለማድረግ የምንችልበት ሁኔታዎች ደግሞ መሰናክል የሚሆኑ ነገሮች ምንድናቸው የሚለውን ነገር ዛሬ እና የሚቀጥለው ሳምንት አብረን እናያለን። በዚህ በእግዚአብሔር ቃል ላይ እንዳየነው ራእይ ይላል። ራእይ ባይኖር ሕዝብ መረን ይሆናል ብሎ ይነግረናል። ራእይ ያለው ሕዝብ ያስፈልጋል ብሎ ራሱ እግዚአብሔር ባለ ራእዮች እንድንሆን ይፈልጋል። እና ራእይ ከሌለን መረን ነው የምንሆነው ይላል። በእግዚአብሔር ቃል ላይ መረን የሚለው ነገር ስርዓት አልበኛ እንሆናለን። መስመራችን መጠበቅ አንችልም። የምንሄድበትም አቅጣጫ የተለየ ይሆናል። ነገሮቹ የተምታቱ ይሆናሉ ይለናል። ስለዚህ ራእይ ያስፈልጋል ብሎ እግዚአብሔር ነው የሚናገረን። ቀጥሎ ግን ሁለተኛው ነጥብ ላይ ምን ይላል? ሕግን የሚጠብቅ ግን የተመሰገነ ነው ይላል። ስለዚህ የእግዚአብሔር ሕግ አለ። በእግዚአብሔር ቃል እና በእግዚአብሔር ሕግ ላይ ነው የምንሄደው። አገልግሎታችን እንደ እግዚአብሔር ቃል ነው የሚሄደው፣ እንደ እግዚአብሔር ሕግ ነው የሚሄደው። ስለዚህ በእግዚአብሔር ቃል መሰረት መሄድ ይኖርብናል ብሎ አገልግሎትን በዚህ መስመር ውስጥ እንዲገባ የእግዚአብሔር ቃል ይነግረናል። ስለዚህ ዛሬ ለማየት የምንሞክረው በሕይወታችን ውስጥ አገልግሎታችን ተግባራዊ ለማድረግ
ራይ ያስፈልገናል። የመጀመሪያው ነገር መሰናክል የሚሆነውንም ራይ ከሌለን መሰናክል ውስጥ እንገባለን። ራይን ይዘን ደግሞ ራይ በሚያስከረን መንገድ መሄድ ከጀመረን ደግሞ የተፈለገውን አገልግሎት መፈጸም እንችላለን። ስለዚህ ትንሽ ራይን ከአገልግሎታችን ጋራ እንዴት ነው የምናዋህደው የሚለውን ሐሳብ እናያለን። ራይ ምንድነው? ራይ የሌለው ህዝብ መረን ይወጣል ብሎ እግዚአብሔር ከተናገረ ራይ ምንድነው? ራይ ስንል ከአገልግሎታችን አንጻር ምን ማለታችን ነው የሚለውን እናያለን። እንግዲህ በህይወታችን ውስጥ አላማ ያለን ሰዎችን መሄድ ስንጀምር አላማችን የሚታየን ከሆነ ደግሞ የምናየው ነገር እሱ ራይ ነው። አላማችንን ማየት ከቻለን ስለዚህ አንዳንድ ጊዜ አላማ ይኖረናል፣ ግን ያን አላማ ስንፈጽመውና የአላማውን ደግሞ የመጨረሻውን ግብ ስዕሉን ማየት ካልቻለን ራይ የለንም በጉዳዩ ማለት ነው። ስለዚህ የመጀመሪያው ነገር ራይ የአላማችንን ስዕል ማየት። መንገዳችንን ልንጓዝ እንችላለን፣ ግን ግባችን የት ላይ እንደሆነ ፍጻሜያችን ምን ላይ እንደሆነ ማየት ስንጀምር ባለ ራይ እንሆናለን። ስለዚህ ሁል ጊዜ ወደ አቅጣጫችን መሄድ የሚያስችለን ያየነው ራይ ነው። ስለዚህ በምንም መልክ ወይም ማንኛችንም ብንሆን በህይወታችን ውስጥ የህይወት አላማ ሊኖረን ይገባል። ይሄ የመጀመሪያው ነገር ነው። የልባችን መሻት እግዚአብሔር በልባችን ውስጥ ያስቀመጠው ነገር ምንድነው? መጽሐፍ ቅዱስ መፈለግን እና ማድረግን በእናንተ የሚሰራ እግዚአብሔር ነው ብሎ ይናገራል። ስለዚህ በህይወታችን ውስጥ የሚሰራ እግዚአብሔር በእኛ ውስጥ ያስቀመጠው መሻት ምንድነው? ህልማችን ምንድነው? በህይወታችን ውስጥ እግዚአብሔር ያስቀመጠው ህልም ምንድነው? ህልም ስንል ዝም ብለ የመቃጀት ጉዳይ ሳይሆን የምናየው ነገር ምንድነው? ውስጣችን የሞላው ነገር ምንድነው? ፈጽመን አድርገን አከናውነን ማለፍ ያለብን ነገር ምንድነው የሚለውን ነገር በጥንቃቄ ቆም ብለን ማየት ይጠበቅብናል። እንግዲህ ራይ አላማ ሲታየን የሚገኝ እውነት ስለሆነ አላማን ማወቅ ያስፈልጋል። ይሄም በተለይ በአላማችን ዙሪያ ላይ በመነጋገርበት ጊዜ አላማ ወይም ደግሞ የምናየው አላማችን ራይ ሆኖ የተገለጠው ጉዳይ ከተፈጥሮ እይታችን በላይ መሆን አለበት። ምን ማለት ነው? እዚህ ጋር መሰናክል አለ፣ እዚያ ጋር መሰናክል አለ፣ ማለፍ አንችልም ብለን እዚህ የምናያቸውን ጥቃቅን ነገሮች ከሆነ የምናየው መሄድ አንችልም። ራይ ግን እነዚህን ነገሮች በሙሉ አልፈንና ጥሰን የምናገኘውን የመጨረሻ ግባችንን የምናይበት ከዚህ ከስጋዊ ወይም አሁን ከምናየው ማቴሪያላዊ የሆነ ተፈጥሯዊ የሆነ ነገር ውጪ እግዚአብሔር የሚያሳየን እይታ ነው። ውስጣችን የሚቀመጥ ስዕል ነው። ብዙ ጊዜ በህንፃ ስራ ላይ የምናያቸው ነገሮች የህንፃ ስራን ለመስራት መጀመሪያ አርክቴክቶች የሚያስቀምጡት ነገር ያ ቤት ሲፈጸም ያለውን ቀለም፣ ያለውን ከፍታ፣ የእያንዳንዱን የክፍል ስፋት፣ የበሮችን አቅጣጫዎች፣ እነዚህ ነገሮች በእነዚህ አርክቴክት ሙያተኞች ውስጥ ተስሏል። ስለዚህ እኛ የተገነባ ቤት በስዕል እናያለን። እነሱ ግን ገና መሰረቱን ሳይጀምሩ ነው የሚያስቀምጡት። ግን ሁልጊዜ ከዛ ካስቀመጡት ስዕል ውጪ ፈጽሞ አይሰሩትም። ስለዚህ በየቀኑ ስዕሉን መምሰሉን ያያሉ። ራእይ ይሄ ነው። በህይወታችን ውስጥ ራእይ ካለን ምንም አይነት ሁኔታዎች ይግጠመን ሁልጊዜ ያንን ራእይ ወይም ያየነውን ነገር ተፈጻሚ እንዲሆን መንገዶችን ሁሉ ስንጠበጥብ አሁን
የማደርገው ከራዩ ጋር ይገጥማል ወይ? ራዩን ያሳካል ወይ? ወይስ እዚህ ጋር ደግሞ ከራዩ ወጣ ነገር አለ ወይ? ብለን በየቀኑ እንድናስብ ያደርገናል። ይሄ በጣም በጥንቃቄ እንድናስብ የሚያስፈልገው አሁን በታሪክ ውስጥ ከፍተኛ የሆነ ዓለም አቀፋዊ እድገትን ለውጥን ስልጣኔን ያመጡ ሰዎች ايه በጃችን ያዝናቸው ልዩ ልዩ አይነት መሳሪያዎች የመገናኛ መሳሪያዎች ዓለም የደረሰበት ከፍተኛ ስልጣኔ ደረጃን ያመጡ ሰዎች በሙሉ ራዕይ የነበራቸው ሰዎች ናቸው። ስለዚህ ያን ራዕይ ሲፈጽሙት ነው ዛሬ የደረስንበትን ስልጣኔ ያገኘነው። ያዩትን ነገር አድርገው ስላልፉ ማለት ነው። ስለዚህ በፍጻሜው ልናገኘው ያለነው ወይም የምናየው ነገር እሱ ራዕይ እንደሆነ እንድናስብ ያስፈልጋል። እንግዲህ በዓለም ላይ በጣም ከፍተኛ የሆነ ኃይል ነው ተብሎ የሚታሰበው በዓለም ላይ በከፍተኛ ደረጃ ጉልበታም ነው የሚባለው ራዕይ ነው። ስለዚህ ራዕይ በውስጣቸው ያሉ ሰዎች በምንም ተአምር ከተሰበሰቡ ጉልበታሞች በላይ ኃይለኞች የሚሆኑበት ምክንያት የሚያዩትን ለማግኘት ተስፋ ስለማይቆርጡ ነው። እንግዲህ ራዕያችን ሁልጊዜ ፍጻሜያችን የሚወስነው ማለት ነው። ወይም ደግሞ ራዕይ ፍጻሜያችን ይሆናል። በተለይ ራዕይ በሚኖረን ጊዜ በጣም ጽኑ የሆኑ ነገሮች ወይም ከባድ የሚባሉ ነገሮች እንኳን ቢሆኑ ሊቋቋሙን አይችሉም። ልዩ ልዩ አይነት ህመም ችግር ከፊት የሚያጋጥሙን መከራዎች ቢሆኑ ያየነውን ራዕይ ፈጽሞ ሊያስቆሙን አይችሉም። መጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስን ስንመለከት ከታየኝ ራዕይ ይላል ለንጉሱ ወይም ለዳኛው ሲናገር ንጉሶ ሆይ እኔ እግዚአብሔር ካሳየኝ ራዕይ ወደ ኋላ ልል አልችልም አለ። ምንም ያክል ክስ ቢበዛ ምንም ያክል ጦርነት ቢበዛ ምንም ያክል መከራ ቢከብድ ግን ካየው ራዕይ ፈጽሞ ወደ ኋላ ማለት አልችልም አለ። ራዕይ ያንን ያስብላል እንደዛም እንድንሆን ያደርገናል። ስለዚህ ሁልጊዜ ራዕይ ካለን ወደፊት የመሄድ እድላችን ከፍተኛ ነው። ይህንን ራዕይ በምናይበት ጊዜ አገልግሎትን እግዚአብሔር በውስጣችን አስቀምጦ የጸጋ ስጦታን እግዚአብሔር በውስጣችን ካስቀመጠ ልንኖርለት ብቻ ሳይሆን ልንሞትለት የምንወስነው ውስጣችን የተቀመጠውን ጸጋ ነው። እሱን ጸጋ ተግባራዊ አድርገን በእግዚአብሔር መንግስት የምናገኘውን ክብር አክሊል እንጠማለን። ስለዚህ መገለጡን እንጠባበቃለን በህይወታችን ውስጥ ማለት ነው። ራዕይ ክርስቶስ ኢየሱስ በክብር በደመና በመላእክት አጀብ በእምቢልታና በመለከት ድምጽ ሲመጣ እናያለን። ይሄ ውስጣችን የተቀመጠ የክርስቶስን የሚገለጥበትን እይታ ነው። ስለዚህ ሁሉ ጊዜ ያንን ስንጣማ ይላል መጽሐፍ ቅዱስ ኢየሱስ ክርስቶስን ወይም የኢየሱስ ክርስቶስን መገለጥ ስትጠባበቁ ይላል። መጠባበቃችን የተጨበጠ ወይም ቁሳዊ ስለሆነ ሳይሆን መንፈሳዊ የሆነ ውስጣችን የሞላ ራዕይ አለ። የምናየው ጌታ ኢየሱስ በክብር በደመና በመላእክት አጀብ በእምቢልታ በመለከት ድምጽ ሲመለስ እነዚህ ነገሮች ይያየን መገለጡን እንጠባበቃለን። ስለዚህ ውስጣችን ራዕይ ሁልጊዜ ያንን የምናየውን ነገር ውስጣችን የተሳለውን ነገር ማለታችን ነው። ስለዚህ በዚህ ዓላማ ስንጓዝ የመሳካት እድላችን ከፍተኛ ነው የሚሆነው። እንግዲህ በህይወታችን ውስጥ የምናስቀምጠው እቅድ ወይም ስትራቴጂ ብለን የምንጠራው ወይም መረዳታችንና በነገሩ በህይወታችን ውስጥ ቦታ መስጠታችን የሚወሰነው ካነጣጠርንበት ራዕይ አንጻር ነው። ስለዚህ ስንነሳ ስንቀመጥ ስንሄድ ስንበላ ስንጠጣ ስንሰራ ሁልጊዜ ውስጣችን የተቀመጠውን ራዕይ ግብ እንዲመታ እንዳይበላሽ ጥንቃቄ በማድረግ ነው። ስለዚህ ራዕይ ዲሲፕሊን ያለን ሰዎች ያደርገናል። ግብ ያለን ሰዎች ስንሆን ለግባችን መሳካት
እንቅፋት የሚሆኑ ነገሮች በህይወታችን እንዳይሆኑ በጣም ስርዓት ያለን ሰዎች መሆን እንጀምራለን። ስለዚህ ራዩን ግብ እንዲመታ ወይም እግዚአብሔር በውስጣችን ያስቀመጠውን ጸጋ ተግባራዊ በመሆን ግብ እንዲመታ የምንችልበት መስመሮች በትምህርታችን ህይወታችን ግብ ያለው እንዲሆን ማዘጋጀት ሊሆን ይችላል። የምናየው ወደፊት እቅዳችንን በተመለከተ አስፈላጊ ግብአቶች እንዲኖሩት የማድረግ ስራ እንሰራለን ማለት ነው። ስለዚህ ሁሉ ጊዜ ጥያቄዎችን እናነሳለን። በተለይ ስለ ራዕይ ስንነጋገር ሰዎች የተለያየ ጥያቄ ያነሳሉ። በተለይ ምን አይነት ጥያቄዎች ናቸው ብዙ ሰዎች የሚጠይቁት? የኔ ራዕይ ምን እንደሆነ እንዴት ነው ማቀው ይላሉ። ይሄ አሁን ስናወራ የምሰሙ ሰዎች እኔ ምንድነው ያለኝ ራዕይ? እኔ ውስጥ ያለውን ራዕይ ወይም አሁን የሚነገረው ራዕይ የሚባለውን ሐሳብ እንዴት ነው የማቀው ብሎ ይጠይቃሉ። ይህን ጥያቄ የብዙ ሰዎች ጥያቄ ነው። አናቀውም የሚሉ ናቸው። ሌላ ደግሞ ብዙ መሻቶች እኔ ውስጥ አሉ፣ ታዲያ እንዴት ነው የማደርገው ይላሉ። በጣም ብዙ መሻት ያላቸው ሰዎች አሉ። መሻታቸው ግን የሚገርመው ውስጥ ያለ ብቻ ሳይሆን ከሚያዩት ነገር ጋር የተገናኙ ነው። ይሄኛው ያንን ስራ ሲሰራ ካዩና ውጤታማ ከሆነ ያንን ይፈልጋሉ። ያኛው ከዛ የተሻለ ደግሞ እዚህ ጋር የሚሰራ ሰው ካዩ ደግሞ ወደዛ ይፈልጋሉ። ብዙ ምኞቶች አላቸው። ያ ማለት የራሳቸው መሻት አይደለም፣ የራሳቸው ራዕይ አይደለም። ውስጣቸው የተቀመጠው ሰዎች ሲያደርጉ ያዩትን ነገር ነው የሚመኙት። ያን መሻት ይሉታል። አንዳንዶች ግን ሁለት ሶስት አይነት ነገር በእውነት ይኖራቸዋል። ስለዚህ እንዴት ነው እሱን የሚለዩት የሚለውን እናያለን። ራዕይን ብዙ ጊዜ ደግሞ ሰዎች ከያዙ በኋላ የሚያሰናክላቸውን ነገር ለማሸነፍ ስልቱ ይጠፋቸዋል። ራዕዩን ይዘው ይሄዳሉ፣ ግን መንገዳቸው በተለያየ መልክ የቆመ መሰናክል ስለሚኖር እሱን መሰናክል ከፊታቸው ለማስወገድና ራዕያቸው ለመፈጸም በጣም ይቸገራሉ። አዎ ራዕይ ነበረኝ፣ ግን ምን ያደርጋል ይሄና ይሄ ነገር ከፊቴ አለ፣ እንደዚህ አይነት ነገሮች አስቸገሩኝ ብለው የሚናገሩ ሰዎች አሉ። እሱንም እናያለን። ሌላው ደግሞ ትክክለኛና ቅድሚያ የሚሰጠው የህይወት አቅጣጫ እንዴት አስቀምጣለሁ ይላሉ። በቃ ትክክለኛ የሆነ ቅድሚያ ልሰጠው የሚገባ የህይወት አቅጣጫዬ እንዴት ነው የማስቀምጠው ምን ጥያቄ የሚጠይቁ ሰዎች አሉ። ከምሰሙ ሰዎች መካከል እንዲህ አይነት ጥያቄ ያላችሁ ሰዎች አላችሁ። የትኛውን ላስቀድም? ይሄም አለ፣ ያም አለ፣ ይሄም አለ የምንል ሰዎች አለ። እሱንም በተወሰነ ደረጃ አብረን እናያለን። አንዳንዶች ደግሞ የኔን ራዕይ የሚተቹ ሰዎች ቢነሱስ፣ አሁን ራዕይ ያለኝ በዚህ አቅጣጫና በዚህ አቅጣጫ እግዚአብሔር ራዕይ ሰጥቶኛል ብል የሚተቹኝ ሰዎች ስለሚኖሩ እኔ እንደዚህ አይነት ጣጣ መግባት አልፈልግም ብለው ራዕይም የማይፈልጉ ያላቸውንም የሚተው ሰዎች አሉ። እንዴት ነው ከእሱ አንጻርስ የሚለውንም አብረን እናያለን። ራዕይን ተጨባጭ እውነት ለማድረግ ምን አደርጋለሁ ብሎ የሚጠይቁ አሉ። ራዕዩን አለኝ፣ ራዕይ ግን ወደ ተጨባጭነት ሊያዝ ወደሚችል ነገር ራዕዩን ለማምጣት ምን አደርጋለሁ የሚሉ ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች በሚቀጥለው ትምህርታችን ላይ ለማየት እንሞክራለን። እነሱን እያንሰላሰልን ቀጥለን የምናየው ሌላው ነጥብ ምንድን ነው? ራዕይ የህይወትን ዓላማ ለማሳካት ቁልፍ ነገር እንደሆነ ማሰብ ማወቅ ይኖርብናል። በቃ የህይወታችን ዓላማ አለ፣ እሱን ለማሳካት ራዕይ ወሳኝ ነገር ነው። መጽሐፍ ቅዱስም ራዕይ የሌለው ህዝብ ነው ብሎ ሲናገር የሚያሳካውን ዓላማ ለማሳካት የሚያየው ነገር የለም። ስለዚህ በዓለም ላይ በጣም በጣም ለውድቀት የሚያጋልጥ ነገር፣ ባዶ የሚያስቀር ነገር ቢኖር ምንድን ነው? ራዕይ አልባ መሆናችን ነው። የምናየው ነገር የለንም። ስለዚህ ሁልጊዜ በፍርሃት ውስጥ ነው የምንኖረው።
ማለት ምንድነው የምሆነው? ምንድነው የሚደርስብኝ? ምንድነው የሚገጥመኝ? ሁልጊዜ ፍርሃት። ለምን? የምትሄዱበት መንገድ የምትደርሱበትን ቦታ ስለማታውቁ የሚያዞራችሁ ነገር ሁሉ ሊገዛችሁ ስለሚችል ሁልጊዜ ፍርሃት ህይወት ነው የምትኖሩት። በተለይ አንዳንዱ ቀደም ብዬ እንደተናገርኩት ራዕይ ያለው ሰው ሆኖ መተግበር ደግሞ የሚቸገር ሰው አለ። እንዴት ነው ተግባር የማደርገው የሚል። ግን በጣም በጣም ማወቅ ያለብን ነገር ምንድነው? እያንዳንዱ ሰው በእግዚአብሔር በሚፈጠርበት ጊዜ ልዩና ብቸኛ አድርጎ ነው የፈጠረው። ምን ማለት ነው? ይሄንን ስንል ጌታ በእያንዳንዱ ሰው ውስጥ ያስቀመጠው ራዕይ ከማንም ከሌላ ጋር የሚደባለቅና ግራ የሚያጋባ አይደለም። ለራሱ በውስጡ ያስቀመጠው ራዕይ የሚሄድበት ከሌሎች ሰዎች የተለየ ነው። እና ድብልቅልቅ ያለ የሚመስላቸው ሰዎች አሉ። እንዴ ከሌ የሚሰራዋል፣ ያም ያደርገዋል፣ ይሄም ያደርገዋል የሚሉ። ግን ራዕያችን አይተን መሄድ ስንጀምር በሚገርም ሁኔታ ሌሎች ሰዎች እኛ የምናደርገውን አያደርጉም። ለምን? እግዚአብሔር ሲፈጥረን ያን እንድናደርግ ስለሆነ የፈጠረን። ስንሄድበት እኛ ያየነውን ማድረግ ከጀመርን ስኬታችንን ሌሎቹ ሊያደርጉት የማይችሉ ስኬት ይሆናል። ይሄን በተለያየ መልክ በኋላ እንገልጠዋለን። ራዕይ እንግዲህ ሁልጊዜ ማሰብ ያለብን ከእግዚአብሔር የሚሰጥ ነው። አንዳንድ ጊዜ እግዚአብሔር ሳይሆን ሰዎች የሚሰጡን ራዕይ አለ፣ ይህን አድርግ ብለው። እሱ ምናልባት ወይ የነሱ ራዕይ ነው የሚሆነው፣ ወይም ደግሞ እንዲሁ ልባቸው ያፈለቁት ሊሆን ይችላል። ግን ራዕይ መሰረታዊ ነገር ከእግዚአብሔር የሚሰጥ እንደሆነ ማሰብ ያስፈልጋል። የሚገርመው ሌላ የሚያከናውነው አንተ ብቻ ወይም ደግሞ ሌላ ሰው ሊያከናውነው የማይችል አንተ ብቻ የምትሰራውን እግዚአብሔር እንደሰጠህ ማወቅ ወይም ማሰብ ያስፈልጋል። በተለይ በፍላጎት ላይ ብቻ ካሉ ሰዎች ራዕያቸውን ይዘው ወደፊት መጓዝ እንዳይችሉ የሚያደርጋቸው ነገር አለ። ፍላጎት ብቻ ሳይሆን እርምጃ መውሰድ ያስፈልጋል። እንግዲህ በውስጣችን ያለ ስጦታ ወይም ችሎታ ራዕይን ለማሳካት ይጠቅማል። ይህን ማወቅ ያስፈልጋል። አንዳንድ ሰዎች በእጃቸው ያለ ወይም ደግሞ ይሄ ፖቴንሻል የምንለው ነገር ውስጣቸው እያለ እሱን ሳይጠቀሙበት ሌላ የሆነ ኮፒ ፔስት ሊያደርጉ ይሞክራሉ። የሚገርመው ግን እግዚአብሔር በሰዎች ውስጥ ያስቀመጠው እምቅ የሆነ ኃይል ወይ ፖቴንሻል የምንለው ነገር፣ ያ እውቀት በውስጣችን ያስቀመጠው ነገር ያስቀመጠበት ምክንያት በእኛ ውስጥ ላስቀመጠው ራዕይ ግብ መምታት የሚያስችለን ጉልበት ስለሆነ ነው። ስለዚህ ከሌላ ሰው ኮፒ አታድርጉ። ራሳችሁ ውስጥ ያለውን አቅም ተጠቀሙ። እሱ ነው ራዕያችሁን ግብ የሚመታ የሚያደርገው። ያለዚያ ግን የሌሎችን ራዕይ የምታሳኩ ትሆናላችሁ እንጂ የራሳችሁን ራዕይ አታሳኩም ማለት ነው። ስለዚህ ውስጣችሁ ያለ ችሎታ፣ ስጦታ በሙሉ የራዕይ መሰ አንዳንድ ጊዜ ድምፃቸው ጥሩ የሆኑ ሰዎች አሉ። እነዚህ ሰዎች እግዚአብሔር የዝማሬ አገልግሎት በሚሰጣቸው ጊዜ ሲጀምር የነበራቸው የድምፅ ፖቴንሻል ለእግዚአብሔር ጸጋ አገልግሎት ይጠቅማቸዋል ማለት ነው። በተለያየ መልክ መግለጽ ማስተማር የሚችሉ ሰዎች ደግሞ የእግዚአብሔር ጸጋ ወይም ራዕዩ በማስተማር ውስጥ ከሆነ ያ ውስጣቸው የነበረው ነገር ለዚህ አገልግሎት ይጠቅማቸዋል። ስለዚህ ውስጣችሁ ያለ ፖቴንሻል ወይም ምቅ ኃይል ለተቀበላችሁ ጸጋ ስጦታ በጣም ወሳኝ እንደሆነ አስቡ። ሁልጊዜ እግዚአብሔር በጣም በጣም የእግዚአብሔር ባህሪ ምንድን ነው? ህልም ያላቸውን ሰዎች ይወዳል። ራዕይ ያላቸውን ሰዎች ይወዳል። ራዕይ ይሰጣል እግዚአብሔር። ትልቅ ህልም ባላቸው ሰዎች ውስጥም ደግሞ ይጠቀማል። እና ይሄ በመጽሐፍ ቅዱሳችን ላይ የምናየው ነገር ነው። እግዚአብሔር አንዳንድ ጊዜ ሲቸገር፣ ሰዎች ሲቸገሩበት ሲያይ የሚሰጠው ህልም ነው። ያዕቆብ ድህነት ውስጥ ሆኖ በቃ ድሃ ሆኜ ነው ወደ ሀገር የምመለስ ብሎ በጣም ሲያዝን እግዚአብሔር ይሄንን ሰው ለመለወጥና ከእግዚአብሔር ጋር የሚቆም ሰው እንዲሆን ለማድረግ ህልም ነው የሰጠው። ስለዚህ በሚጠብቃቸው በጎች መካከል ሸመልመልና ነቁጣ የሆኑትን ለይቶ ከዛ በኋላ የያዛቸው ሌሎችን ክፍሎች
በሚያራባበት ጊዜ ምን ማድረግ እንዳለበት አሳየው። ህልም ነበረው። ከዛ በኋላ የሚወለዱትን ሸመልማልና ነቁጣ ያላቸው እንደሚሆኑ ማየት ጀመረ ይላል። ማየት ጀመረ፣ ራእይ ነበረው። ስለዚህ ይወለዱ የነበሩት እነሱ ነበሩ። አብርሃም ልጅ የሌለው ሆኖ በጣም ብቸኛ እንደሆነ ሲናገር እግዚአብሔር አወጣና በሰማይ ከዋክብትን ተመልከት ብሎ ከዚህ በኋላ አብርሃም ሰማይ የሚያቸው ከዋክብቶች ባየ መጠን ልጆቹ እንደነዛ ከዋክብቶች እንደሚበዙ ማሰብ ጀመረ። ራእዩ ተፈጠረ። ለዚህ እግዚአብሔር በአብርሃም ውስጥ አሁን ያለውን ዘር በሙሉ ያመጣው ከዛ ራእይ ነው። ስለዚህ እግዚአብሔር ሁሉ ጊዜ ራእይ ባላቸው ህልም ባላቸው ሰዎች በጣም ደስተኛ እንደሆነ እንድናስብ ያስፈልጋል። በየቀኑ የምትሰራውን አውቀን መነሳት አለብን። ከመኝታ ስንነሳ የምንሰራውን ነገር የምንረካበት የምንችለውን ራእያችን የሆነውን ነገር በየቀኑ ለመስራት እንድንችል ይሄንን ማሰብ ያስፈልጋል። እንግዲህ በዚህ ክፍለ ጊዜ ለማየት የሞከርነው የተወሰነ ክፍል ስለ ራእይ ነው። ቀደም ብለን ባየናቸው 6 ነጥቦች ላይ ደግሞ በሚቀጥለው ሳምንት አብረን ማየት እንሞክራለን። እግዚአብሔር ይባርካችሁ። እንግዲህ ጥያቄ ካላችሁ በዚህ በስክሪን ላይ በመታዩት ቁጥር እየደወላችሁ መጠየቅ፣ መነጋገር፣ ሐሳብ ተጨማሪም ካላችሁ በዛ ላይ መነጋገር እንችላለን። እግዚአብሔር ይባርካችሁ። ሰላም ይብዛላችሁ። የጌታን መገለጥ ጠብቁ።